እግዚአብሔር መልካም ነው። ዛሬ ቀን ደግሞ እግዚአብሔር አሳልፎ ሰጥቶናል። አሜን። እግዚአብሔር በልቤ ውስጥ ያስቀመጠውን የእግዚአብሔር ቃል ዛሬ ሼር እንድታደርገን በጣም እግዚአብሔር ሀሳብም ነው የእግዚአብሔር ፈቃድ ነው። ምክንያቱም የእግዚአብሔር ሀሳብና የእግዚአብሔር ፈቃድ የሰው ልጆች ማለት ነው ሲነጋገሩ ሲለዋወጡ የእግዚአብሔርን ቃል በእግዚአብሔር ቃል ሲነጋገሩና ሲለዋወጡ እግዚአብሔር ደስ ይለዋል። ስለዚህ ዛሬ እግዚአብሔር ለውልድ ይሆናል በልቤ ውስጥ አለ የምትለውን የእግዚአብሔርን ቃል በእግዚአብሔር ኃይል በእግዚአብሔር መንፈስ አማካኝነት እግዚአብሔር ይረዳሃል። የእግዚአብሔር ቃል እንድታደርገን ጌታ ይባርክ። ቀጥል እግዚአብሔር ውስጥ አንቺንም ጌታ ይባርክሽ። ድል በማግኘቴ በጣም ደስ ብሎኛል። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ዛሬም ይሰራል። እግዚአብሔር ሰውን አይመርጥም። እግዚአብሔር ስፍራን አይመርጥም። እግዚአብሔር ሁኔታን አይመርጥም። በምንኖረው ሁኔታ ውስጥ፣ በማንኛውም ሰው ውስጥ እግዚአብሔር ከተዘጋጀ ስራውን የሚሰራ አምላክ ነው። ስለዚህ ወደ መልእክቱ ርዕስ እሄዳለሁ። እሱም የሚገኘው በትንቢተ ኢሳያስ ምዕራፍ 54 ከቁጥር 13 እስከ 17 ያለውን እናያለን። ደግሞ እግዚአብሔር እንዲያስተምረን እንጸልያለን። የሰማይ አምላክ እግዚአብሔር ሆይ ስሜ ብሩክ ይሁን፣ እናመሰግናለን። ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ የአንተ መንፈስ ሰጠን። አሜን። ለተናጋሪውም ለሰሚውም የሚያስፈልግ የአንተ ጸጋ ያስፈልጋል። አሜን። ይህ ሁሉ እንደሰጠን በኢየሱስ ስም ጸልያለሁ። አሜን። በጌታ በኢየሱስ ስም ተናገረን። አሜን። የልብን ሐሳብ እግዚአብሔር ተናገረን። አሜን። አንደበትን ሁለንተናን ተጠቀም። አሜን። ይህንን የሚቃወም የክፋት ስራ ሁሉ በኢየሱስ ስም እንድፈርስ ጸልያለሁ። አሜን። ያስጨናቂው ዘንግ የተሰበረ ይሁን። አሜን። በቃሌ ጉልበት እግዚአብሔር ተገለጠ። አሜን። እኔ በማልጠቅም በዚህ ባሪያ በእኔ እንድትጠቀም እግዚአብሔር ፈቅጃለሁና ስራን እንድትቀጥል ጸልያለሁ። ስለ ሁሉም ነገር ተመስገን በጌታ በኢየሱስ ስም አሜን። መጀመሪያ በመጽሐፍ ቅዱስ ክፍል ያለውን አነባለሁ። ቃሉም እንደዚህ ይላል ኢሳያስ 54 13 15 ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ። የልጆችሽም ሰላም ብዙ ይሆናል። በጽድቅ ትታነጻለች፣ ከግፍ ራቂ አትፈርም፣ ድንጋጤም ወደ አንቺ አትቀርብም። እነሆ ይሰበሰባሉ፣ ነገር ግን ከኔ ዘንድ አይሆንም። በአንቺ ላይም የምሰበሰቡ ሁሉ ከአንቺ የተነሳ ይወርቃሉ። እነሆ ፊሙን በወናፍ የሚያናፋ ለስራውን መሳሪያ የሚያወጣ ብረት ሰሪ እኔ ፈጥሬአለሁ፣ የሚያፈርሰውንም እንዲያጠፋ ፈጥሬአለሁ። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም። በፍርድም በምነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከእኔ ዘንድ ነው ይላል እግዚአብሔር። ይህንን የተናገረው ኢሳያስ ነበር። መጀመሪያ ኢሳያስ ማለት እግዚአብሔር ያድናል ማለት ነው። አሜን። እግዚአብሔር ያድናል፣ በጥቂቱም በብዙም እግዚአብሔር ያድናል። በሕይወታችንም አይተናል፣ በመጽሐፍ ቅዱስንም አይተናል። እግዚአብሔር ያድናል። ብቻውን አዳኝ ነው። ብቻውን አዳኝ ነው። ዳዊት ራሱ ወዶኛልና አዳነኛል። እግዚአብሔር በማዳን የታወቀ አምላክ ነው። እርሱ መድኃኒታችን ነው። የዓለም ሁሉ መድኃኒት ጌታ ኢየሱስ ክርስቶስ ነው። እርሱ መድኃኒት ነው። እርሱ ያድናል። አሜን። ዛሬም እግዚአብሔር ካለንበት ነገር ሁሉ ያድነናል። ያድነናል። አሜን። እርሱ አዳኝ ነው። በዚህ ስፍራ ላይ ምን ይላል? ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። ከእግዚአብሔር የተማሩ ልጆችን ይናገራል። ስለዚህ ስለ እስራኤል ይህንን በዚህ ስፍራ ላይ እየተናገረ ነው። ይህ ቃል ለብዙ ሰዎች የተነገረ የእግዚአብሔር ቃል ነው። ለብዙ ህዝብ ለህዝብ የተነገረ ቃል ነው። እኛ ደግሞ ከህዝብ አንድ ነን። አሜን። ከህዝብ አንድ ነን። ምን አለ? ልጆችሽም ከእግዚአብሔር የተማሩ ይሆናሉ። ደስ ላልኩ ከእግዚአብሔር መማር ሰው ከምድራዊ ነገር ይማራል። በምድራዊ ነገር ተመርቆ ማስተር ዲግሪ ፕሮፌሰር እንደዚህ እያለ ይሰራል። ደግሞ በጣም ደስ የምል
ሰው ከእግዚአብሔር የሚማረን አሜን። ከእግዚአብሔር የተማሩ እንዴት ደስ ይላል! በጣም የሚያስፈራ ነው። ከእግዚአብሔር የተማረ በቃ ከምድር የተማረ ሳይሆን ከምድራዊ ከአጋንንት የተማረ ሰው ከእግዚአብሔር የተማረ ስባል አሜን። ትምህርታችን ከእግዚአብሔር ይሁን አሜን። ደስ ይላል። እኔ የሚያኮራ ነገር ነው። ከእግዚአብሔር መማር ማለት ምንኛ እድል ነው። ማርያም ከእግዚአብሔር ቁጭ ብላ እግዚአብሔርን ቃል ትሰማ ነበረች። ሰማይ ወሰድባት ማለት መልካም ነገር መርጣለች። ማርታ ማርታ ወይ በብዙ ነገር ትጨነቃለች፣ ትታወቃ የሚያስፈልገው ግን አንድ ወይም ጥቂት ነው። የእግዚአብሔርን ቃል ትሰማ ነበር። ደስ ይላል። ከእግዚአብሔር የተማሩ ሰዎች ደስ ይላል። እኛም በህይወት ዘመናችን ሁሉ ያለመቋረጥ ያለመዛነፍ ሁልጊዜ ከእግዚአብሔር መማር ያስፈልጋል። ክርስቲያን የሚያስፈልግ ሁልጊዜ ዘወትር እኛ ከአብ ከእግዚአብሔር መማር አለብን። ሁልጊዜ እግዚአብሔር አስተማሪ ነው። አምላካችን እግዚአብሔር አስተማሪ ነው። እሱ አስተማሪ ስለሆነ ከሱ ሁልጊዜ ትምህርት መቅሰም ያስፈልጋል። ለምድራዊ ነገር እንደምንተጋ ሁሉ እግዚአብሔር ቃል መትጋት ያስፈልጋል። አስተማሪ እግዚአብሔር የህግ መምህር በወሰነው ሸለቆ ይላል በረከትን አዟል ይላል። በረከት በልቅሶ ሸለቆ በወሰነው ስፍራ በረከትን ያዛል። የህግ መምህር ክብር ለእግዚአብሔር ይሁን። እውነተኛ አስተማሪ እግዚአብሔር ነው። እውነተኛ አስተማሪ እግዚአብሔር ነው። ልጆችሽም ከእግዚአብሔር የተማሩ ይሆናሉ። ደግሞ ከእግዚአብሔር የተማሩ ልጆች ምንድን ነው? ከእግዚአብሔር የተማሩ ሰዎች ምንድን ናቸው? ትልቁ ሀብታቸው፣ ትልቁ ነገራቸው ምንድን ነው? ይሄ በምን ይገለጣል? ሰላም ይበዛል። አሜን። እኛ ሁልጊዜ ከእግዚአብሔር በተማርን ቁጥር የእኛ ትምህርት በእግዚአብሔር ላይ በምንመሰረትበት ጊዜ ሁልጊዜ ስንማር ሁልጊዜ ከእግዚአብሔር ስንማር የእኛ ሰላም ይበዛል። አሜን። ሰላማችን ነው። ዝም ብሎ ዓለም እንደሚሰጥ ሰላም አይደለም። የማልፍ ሰላም ነው። የምታይ ሰላም ነው። የምጨበስ ሰላም ነው። ለእኛ ብቻ ሳይሆን ለትውልዳችን ሁሉ ሰላምን የሚያመጣ ለምድር ሁሉ ሰላምን የሚያመጣ ነው። ዛሬ የብዙዎቻችን ሰላም ማጣት የመጣው ምንድን ነው? ከእግዚአብሔር አለመማራችን ነው። ይህ ምንድን ነው? አንድ ሰው ሰላም ሲያጣ ምንድን ነው የሚያመላክተው? ሰላምን የምሰጥ የሰላም ንጉስ በውስጡ አለመንገሱን እና ከእግዚአብሔር አለመማሩን ነው የሚያሳየው። ከእግዚአብሔር የተማሩ ሰዎች በምንድን ነው የምታውቁት? በሰላማቸው ይታወቃሉ። ከአምላክ የተማሩ በምንድን ነው የምታውቁት? በሰላማቸው። ሰላም ኢየሱስ ጌታ ነው። ልጆችሽም ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል። አሜን። ከእግዚአብሔር ከተማር ሰላማችን ይበዛል። አሜን። እግዚአብሔር ደግሞ ሰላም እንደምሰጥ እኔ ዓለም እንደምሰጣችሁ ሰላም አይደለም ይላል። የእግዚአብሔር ሰላም እግዚአብሔር የሚሰጠው ሰላም ጌታ ኢየሱስ የሚሰጠው ሰላም የተለየ ሰላም ነው። ልዩ ሰላም ነው። ዩኒክ የሆነ ሰላም ነው። ክብር ለእግዚአብሔር ይሁን። ከዛ በኋላ ይቀጥላል ቃሉ። እንዴት ደስ ይላል! ኢሳያስ እኮ በጣም የሚያጽናና ነው። የሚያጽናና ከታላላቅ ነቢያቶች መጽሐፍ ከነቢያቶች ከታላላቅ ነቢያት ተርታ የሚቆጠሩ 66 ምዕራፍ ያለው ነው። ትልቁ ካሉት ነቢያት ከተጠቀሱት ነቢያት ትልቅ መጽሐፍ የተጻፈው በኢሳያስ ነው። 66 ነው። 66 ምዕራፍ አለው። በጣም የሚያጽናና ስለ ጌታ ኢየሱስ ክርስቶስ ምጽአት፣ ስለ ጌታ ኢየሱስ ክርስቶስ መወለድን ድንግል እንደምትወልድ የተናገረ በዛ ውስጥ ነበር። ስለ ጌታ ኢየሱስ ክርስቶስ ስቃይ፣ መከራ በዛ ስፍራ ላይ ተነግረዋል። ክብር ለእግዚአብሔር ይሁን። አሜን። ደስ የሚል ነው። እኔ ኢሳያስን ሳስበው በቃ ደስ ይላል። ክብር ለእግዚአብሔር ይሁን። አሜን። ከዛ በኋላ ምን ይላል? ያው የሚቀጥል ነገር ነው። ሰላም ብቻ አይደለም፣ በጽድቅ ትታነጻለሽ፣ ከግፍ ራቂ አትፈርም፣ ድንጋጤ ወደ አንቺ አይቀርብም፣ ድንጋጤ ወደ እኛ አይቀርብም። አሜን። ከእግዚአብሔር የተማሩ ሰዎች ምንድነው? ድንጋጤ ወደ እነሱ አይመጣም። ልክ ከእግዚአብሔር መማር ስንጀምር ድንጋጤ ከኛ እየሸሸ ይሄዳል። ትልቁ ነገር ምንድነው? ከእግዚአብሔር መማር ነው። አሜን። ትምህርታችን ከእግዚአብሔር ይሁን። አሜን። ኢየሱስ ጌታ ነው። እነሆ ይሰበሰባሉ ይላል። እኛ ለምንሰበሰቡ መቼም አይጠፉም።
ነገር ግን ከኔ ዘንድ አይሆንም። ሁልጊዜ በእግዚአብሔር ሰዎች ላይ የምሰበሰቡ አሉ፣ ስብሰባ ያደርጋሉ፣ በእኛ ላይ ምክር ይመክራሉ፣ በእኛ ላይ ይጠነስሳሉ። ጠላት መቼም ቢሆን አንድም ቀን ለእኛ ተኞ አያውቅም። ነገር ግን በዛ ስብሰባ ላይ እግዚአብሔር አይሳተፍም። አሜን፣ ሃሌሉያ። ነገር ግን በዛ ስብሰባ ላይ በዛ ተንኮል ላይ እግዚአብሔር ከነሱ ጋር አብሮ በእኛ ላይ የምነሳ አምላክ የለንም። ክብር ለእግዚአብሔር ይሁን። ነገር ግን እኔ ዘንድ አይሆን ይላል። በአንቺ ላይ የምሰበሰቡ ሁሉ ከአንቺ የተነሳ ይወርቃሉ። በእኛ ላይ የምሰበሰቡ ከኛ የተነሳ እንዲወርቁ ያደርጋል እግዚአብሔር። ምክንያቱም እግዚአብሔር ብቻውን ተዋጊ ነው። ከእግዚአብሔር በተማርን ቁጥር ሁሉ ጊዜ ምንድን ነው የሚያደርገው? እግዚአብሔር ስለኛ ይዋጋል። እግዚአብሔር ስለኛ ይዋጋል። እጁን በእኛ ላይ ያወዛውዛል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እኛም ዝም እንላለን፣ እግዚአብሔር ስለኛ ይዋጋል። እግዚአብሔር ለእኛ ጦርነት እየተዋጋ ነው። እኛ እናቅም እንጂ እናስተውልም እንጂ ብናቅ ኖሮ እግዚአብሔር ስለኛ እየተዋጋ ነው። ስለኛ እየተፋለመ ነው። እግዚአብሔር ከኛ ስለኛ እግዚአብሔር መልካም ነገር እየሰራ ነው። ዛሬ እግዚአብሔር ስለኛ አርፎ አያውቅም። ክብር ለእግዚአብሔር ይሁን። ኖፊም በሆና ከሚያናፋ ለስራው መሳሪያ የሚያወጣ ብረት ሰረኛ ፈጥሬያለሁ፣ የሚያፈርስ እንዲያጠፋ ፈጥሬያለሁ። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም ይላል። ያም ሆነ ይህ ብዙ ነገሮች በእኛ ላይ ይሰራሉ። በግራም ነፈሰ በቀኝም ነፈሰ፣ በእኛ ላይ የምትሰሩትን ሁሉ የሚያኮላሽ የእግዚአብሔር ቃል በዚህ ስፍራ ላይ ተጽፏል። ቃሉ ምን ይላል? በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም። ከእግዚአብሔር በተማርን ቁጥር የእግዚአብሔር ልጆች ምንድን ነው? በእኛ ላይ የተሰራ መሳሪያ አይከናወንም። ጥሩ መሳሪያ አይደለም። እኛን የሚያጠፋ መሳሪያ ነው። እኛን የተቀመመ ነገር በአንቺ ላይ የተሰራ መሳሪያ አይከናወንም። በእኛ ላይ የተሰራ ድግምት አይከናወንም። በእኛ ላይ የተሰራ ጥንቆላ አይከናወንም። ይጠንቁሉ፣ ብዙ ገንዘብ ያዋጡ፣ ብዙ ይማከሩ ነገር ግን እግዚአብሔር ምክራቸውን ያፈርሳል። የአክጦፈልን ምክር ከንቱ ያደረገ እግዚአብሔር ዛሬም በአዲሱ ኪዳን ምንኛ ከዚህ በበለጠ ምክራቸውን ከንቱ ያደርጋል። አሜን። የአመፀኞችን ምክር ከንቱ ሊያደርግ የእግዚአብሔር እጅ አለ። በዚህ ቃል ውስጥ ምንድነው የምንማረው? እግዚአብሔር በእኛ ላይ ተሰራም ከንቱ ያደርጋል፣ በዜሮ ያባዛል። ጠላት በመቶ ጨረሰው፣ እሱ በዜሮ ያባዛል። ከንቱ ያደርጋል። ንግግራቸውን ከንቱ ያደርጋል። ሀሳባቸውን ከንቱ ያደርጋል። ሀሳባቸውን ወደ እነሱ ይመልሳል። በእኛ ላይ ያሰቡትን ሀሳብ እንዳይሳካ እግዚአብሔር ያደርጋል። ያኮላሻል፣ ከጥቅም ውጭ ያደርጋል። አሜን። ያመክናል ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የጠላቶቻችን ስራ ዛሬ በመካንነት ይመታል። አሜን። እግዚአብሔር ስለኛ ስለሚዋጋ በእኛ ላይ የተሰራው መሳሪያ ሁሉ ከንቱ ያደርጋል። ድግምትን ከንቱ ያደርጋል። ሀሳብን ከንቱ ያደርጋል። የእግዚአብሔር ሀሳብ ስላለው ነው። በእኛ ላይ አይሰራም። በእኛ ላይ አይሰራም። ጠላት ዝም ብሎ ይለፋል። ጠላት ዝም ብሎ እንቅልፍ ያጣል። ጠላት ዝም ብሎ ብዙዎችን ይሰበስባል። እግዚአብሔር ግን ያፈርሰዋል። በአንድ ቃል ያፈርሳል። የአሕዛብን ምክር እግዚአብሔር ያፈርሳል። አሜን። በብሉይ ኪዳን እግዚአብሔር የአሕዛብን ምክር ያፈረሰ ነበር። አሁንም ዛሬም እግዚአብሔር ያፈርሳል። የአሕዛብን ምክር እግዚአብሔር ያፈርሳል። አሜን። በእኛ ላይ የተመከረውን የአሕዛብን ምክር እግዚአብሔር ያፈርሳል። በእኔና በአንቺ ላይ በእኛ ላይ ጠላት የመከረውን ምክር እግዚአብሔር ያፈርሳል። አሜን። ምክራቸውን ከንቱ ያደርጋል። ከንቱ የሚያደርግ የእግዚአብሔር እጅ ተገልጧል። ኢየሱስ ጌታ ነው። ምክራቸውን ከንቱ ያደርጋል እግዚአብሔር። ሀሳባቸውን ከንቱ ያደርጋል። ይሟርታሉ ግን ከንቱ እግዚአብሔር ከንቱ ብሎ በእነሱ ላይ ጽፏል። በግንባራቸው ከንቱነትን እግዚአብሔር ጽፏል። ክብር ለእግዚአብሔር። ዝም ብሎ ይለፋሉ እንጂ በእግዚአብሔር ፊት ሞገስን አያገኙም። ምክንያቱም እግዚአብሔር በእነሱ ላይ ከንቱነትን አድርጓል። ኢየሱስ ጌታ ነው። ስለዚህ
በእኛ ላይ የተሰራ መሳሪያ ሁሉ አይከናወንም። አሜን። ዛሬም እግዚአብሔር ክብሩን ይገልጻል። ይህ ቃል ዝም ብሎ አልመጣም። ብዙዎችን እግዚአብሔር ይለውጣል። አሁንም እግዚአብሔር የጠላትን ሀሳብ ያፈርሳል። ክብር ለእግዚአብሔር ይሁን። ስለ ቃሉ እግዚአብሔር እናመሰግናለን። አሜን። በጣም ደስ ይላል። ትልቅ መልዕክት ነው። ምክንያቱም ቃሉ ምን አለ? ልጆችሽ ከኔ እየተማሩ ይሆናል እና እኔ ትልቅ ነገር ከዚህ እየተማርኩ ምንድን ነው? ከእግዚአብሔር የተማሩ ሰዎች ሰላም አላቸው። አሜን። የጌታ ስም የተባረከ ይሁን። ጌታ ብስቶ ባርክ። አሜን። እና ደስ ይላል። የእግዚአብሔር ቃል መድኃኒት ነው። አሜን። አጥንትን ያለመልማል። አሜን። የጌታ ስም ይባረክ። አሜን። ክብሩን ጌታ ይውሰደው። አሜን። ወገኖች፣ እግዚአብሔር ዛሬ ቃሉን ልኮልናል። እግዚአብሔር ቃል ደግሞ የሚፈውስ ነው፣ የሚያድን ነው። እግዚአብሔር ዛሬ በእናንተ ላይ የተሰራውን ነገር እንደሚፈርስ ተናግሯል። እግዚአብሔር ያፈርሳል። በቃ ዛሬ በእናንተ ላይ የተሰራውን መሳሪያ፣ ማንኛውም የጠላት የሴጣን መሳሪያ፣ እኛ የሰው ጠላት የለንም። ቃሉ እንደሚናገር ማለት ነው። ጠላታችን ሴጣን ብቻ ነው። ሴጣን ማንን ነው የሚጠቀመው ስንል ደግሞ ሰው ልጅ ነው የሚጠቀመው። ለምንድን ነው እግዚአብሔር ሰው ልጅ ለግብሩ ፈጥሮዋል። ሴጣን ደግሞ ሰው ልጅ ለምንድን ነው ለእግዚአብሔር ክብር ለተፈጠረው ነገር ያስቀናዋል፣ ይጠላዋል። ስለዚህ ሰው ልጅ መጠቀም ይወደዋል። ቢሆንም እግዚአብሔር ቃል ምንም ብሎናል? ይሰበሰባሉ፣ ከኔ ስላልሆነ ከንቱ ይሆናል፣ ከንቱ ይሆናል ብለዋል። ከንቱ ነው የሚሆነው ማለት ነው። ከእግዚአብሔር ያልተሰበሰበ ስብሰባ ከንቱ ነው ማለት ነው። ጌታ ስም የተባረከ ይሁን። ጌታ የሌለበት ሁሉ ከንቱ ነው። ስለዚህ እግዚአብሔር ዛሬን ቃል ውድ የሆነ የእግዚአብሔር ቃል ምንም ገንዘብ ሳናወጣ ከአፉ እግዚአብሔር ቃሉ ልኮልናል። ቃሉ ደግሞ የሚሰራ ነው። ቃሉ ይተክላል፣ ቃሉ ይነቅላል፣ ቃሉ ይሰራል። የጌታ ስም ይባረክ። ደስ ይላል። በጣም ነፍሴ አሰጥ አደረገች። ጌታ ብስተባርክ፣ ጌታ ብስተባርካቸው ወገኖቼ። ይሄ ቃል ለእኔም ለእናንተም ለሁላችን በረከት ይሁን። ለእግዚአብሔር ግን ምስጋናና ክብሩ ለሱ ለጌታችን ለአምላካችን ይሁን። አሜን።